Selam selamın deytmatçu muazanın kabahli tiyub zari velila video metçalı zari demo menalbat katak amaçu biye kazi befit teyf na andan dina garuş kamama kamamuç menamin ene keyfin de mgaza keyfin de masmata kafellegaç keyf mgazatın derle başçu ወደ ኒውዮርክ አካባቢ ኒውዮርክ ውስጥ ላላችሁ ይቀርባል ያስባለሁ ግን እነሱ ጋር ስትደውሉ ደግሞ የምታገኙበት መንገድ ሊኖር ይችላል ካናዳ ላላችሁ ደግሞ ካናዳ ናቸው እነሱ ወደ ኦታ የሚባል ቦታ አድራሻቸውን ግን አልፎ አልፎ ይመጣልኛል አሁንም ሜሴጅ ማለት ነው ይመጣልኛል ስልካቸውን ሲጨምራም ግን የዛን ጊዜ ማስቀምጬ ነበር ስልካቸውን ዛሬ ደግሞ ሌላ እንደዚህ ሲመጣልኝ ጥያቄ ስላላችሁ አሁንም አንዳንድ ሰዎች እንትን ተቸገርኩና በጣም ችግር ማለለ ሱቅ ውስጥ ሄደ እኔ አሁን ባለሁበት አካባቢ የአበሻ ሱቅ የለም የአበሻ ሱቅ የለም ህንዶች ሱቅ ኢንተርናሽናል ስቶር ምናምን ሄጄ የምገዛው ቡና በጣም በትንሽ ዕቃ 7 ዶላር ምናምን ብለው በጣም በትንሽ ዕቃ የሚሸጡት በጣም ትንሽ ነው ግን ከኢትዮጵያ ከነሱ አስመጥተው ነው ለኛ ከኢትዮጵያ ከሚያመጡት አምጥተው ነው የሚሸጡልን እኛ ግን ማለት ጤፍም ይሸጣሉ ከነሱ ጋር ያመጡ ብዙ ነገር ይሸጣሉ ከነሱ ጋር ያመጡ ማለት ነው ጤፍም ይሄንኑ ጤፍ ትዝታ የሚለውን ጤፍ እነሱ ጋር ጨምረን ነው 10 ምናምን ዶላር ነው እንደዛው ስለዚህ ቀጥታ ከነሱ ጋርም ካመጣችሁ በጣም በርካሽ በጣም በርካሽ ቡና ያው የኔን እዩት እዚህ ጋር ቡና አለኝ እዚህ ጋር ቡላ አለኝ እዚህ ጋር ሽሮ አለኝ እዚህ ጋር ቆሎ ይሄ ተልባ ተልባ የማልጠቀመው ነገር የለም ሽሮ ላይ ነስነስ ማድረግ እንችላለን ቆልተን ወጥ መስራት እንችላለን በገንፎ ለጾም በጣም ጠቃሚ የሆኑ ነገሮችን ነው በደንብ ወደ ቤታችን ማስገባት ያለብን ኮረሪማ ኮረሪማ እንግዲህ ቅቤ እናነጥራለን ክትፎ ምን በቃ እና በጣም ውድ ነው የተፈለፈለ እነሱ ጋር ታገኛላችሁ ማለት ነው እንደዚሁ እዚህ ጋር ነው የሌሉኝ ሚጥሚጣው በርበሬው ሁሉ ነገር በቃ የምትፈልጉት ነገር በሙሉ ጤፍ ጤፍ ነጭ ጤፍ ሰርገኛ ጤፍ ቀይ ጤፍ ገብስ ሁሉ ነገር አላቸው ማለት ነው እና ትዝታ ጤፍ ይባላል አሁን ይሄ ጤፍ እንጀራው እኔ ስጋግረው በጣም ቆንጆ ነው እኛ አካባቢ ብዙ ሰዎች ይጋግሩታል በጣም ቆንጆ ነው ስለዚህ አሁንም ደግሜ ባለፈው የነገርኳችሁን የምነግራችሁ ስትገዙ ትራንስፖርቱ ነው ችግሩ ይሄንም እንደዚህ በርካሽ ለማግኘት ትራንስፖርቱ ስለሆነ ዋናው አካባቢያችሁ ያለውን ሰው ትቀሰቅሱና አንድ ሰው ሁለት ጤፍ አንድ ሰው የሆነ ነገር ምናምን በዛ ስትሉ ብዙ አንድ ጊዜ የሚመጣ ትራንስፖርት ለሌላ ነገር የሚመጣ ትራንስፖርት ጋር አብሮ በዛ ያለ ስታዙ አብራችሁ ብዙ ሆናችሁ ይመጣላችኋል ማለት ነው ምን ያስፈልጋችኋል ሌላ የሚወርድበት ቦታ ዝም ብሎ ማንኛውም ግለሰብ ቤት አይወርድም ንግድ ፍቃድ ያለው ለምሳሌ በየቦታው አሁን እንደዚህ ባፍሎ ያላችሁ ሰራኪዎስ እኔ አካባቢ አሁን እንደዚህ እንደዚህ ያላችሁ ሬስቶራንት ያላችሁ ምናምን ካሉ እነሱ ጋር ይመጣላችኋል ይወርድላችኋል ማለት ነው እንደዚህ ንግድ ላላችሁ ራሱ ሽሮ በርበሬው ምኑ ሁሉ ነገር አለ በቃና ይሄን ላስተዋውቃችሁ ብዬ ነው ዛሬ የምትፈልጉት ነገር በሙሉ አለ በአድራሻው በደንብ አድርጌ አስቀምጥላችኋል እሱን አይታችሁ ቀጥታ እነሱ ጋር ደውላችሁ መነጋገር ትችላላችሁ ማለት ነው ስላያችሁኝ አመሰግናለሁኝ አዲስ ደግሞ የሆናችሁ ዛሬ ስትመጡ ሰብስክራይብ እያደረጋችሁ ቤተሰብ እየሆናችሁ ሁሉ ጊዜ መለቃቸው ቪዲዮዎች ይደርሷችኋል ማለት ነው መልካም ጊዜ ቻው